የትግራይን ህዝብ ማንበርከክ የሚቻለው በማስራብ ነው የሚል አስተሳሰብ አሁን የተጀመረ ሳይሆን የቀድሞ ፋሽስቶችና አምባገነኖች ሲተገብሩት የቆየ ተግባር ነው። ሰው በላው የደርግ ስርዓትም የትግራይን ህዝብ ለማጥፋትና ለማንበርከክ ስፍር ቁጥር የለው ግፍና በደል አድርሰዋል። በ1977 ዓ ም ድርቁን ባስከተለው ጉዳት የትግራይ ህዝብ እንደ ህዝብ የመጥፋት አደጋ በተጋረጠበት ወቅት ግን የጦርነት ህግን በማክበር ሰብአዊ እርዳታ እንዲደርስ በሚል ከህዝባዊ ወያነ ሓርነት ትግራይ ህወሓት ጋር ስምምነት በማድረግ ከደሴ እስከ አድግራት በሚወስደው መንገድ ምንም አይነት ትንኮሳ ላለመፈጸም ተስማ ነበር። ከደርግ ጋር የሚካሄደው ጦርነት በጦፈበት ሰዓት ደሴ ጀምሮ በመቀሌ በኩል እስከ አዲግራት ድረስ ያለው ዋናው መንገድ እኛም ዝር እንዳንልበት፣ ደርግም ለሌላ ዓላማ እንዳይጠቀምበት ተፈራርመን በዚች መስመር ከአዲስ አበባ ከደሴ እህል ተጭኖ ወደ መቀሌና አዲግራት የሚደርስበት በመንግስታዊ ያልሆኑ ድርጅቶች ከደርግ ጋር ተደራድረን ተስማምተን የኖርንበት አጀንዳ ይሄ ብቻ ነው። የምግብ እርዳታ ላይ ብቻ ነው። በሌላ ጉዳይ ላይ ከደርግ ጋር ተደራድረን ተስማምተን ያደርንበት የለም። በምግብ እርዳታ ላይ ግን የምግብ ጉዳይ ስለሆነ የህልውና ጉዳይ ስለሆነ በህዝብ ላይ የፈለገውን ጥላቻ ቢኖርህ በጦርነት ወቅት ለንጹሐን ዜጎች ያልተገደበ እርዳታ እንዲደርስ ማድረግ ዓለም አቀፍ የጦርነት ህግ ያስገድዳል። የፋሽስት አብይ ግን በየትም ዓለም ውጊያ ተከልክሎ የማያውቀውን የሰብአዊ እርዳታ በመከልከል የጦርነት ህግን በመጣስ እርዳታ እንደማይልክ በድፍረት ይናገራል። 1977 በሰሜኑ የሀገራችን ክፍል ድርቅ ሲያጋጥም ያንን ድርቅ ጁንታውም ሌላውም ኃይል መጠቀሚያ አድርጎታል። እስከ 1977 ድረስ ቲፒኤልኤፍ አንዲት ከተማ አንዲት ዞን የኔ የሚለው አልነበረውም። ጠንካራ የሚባል ውጊያም አድርጎ አያውቅም። የደርግ መንግስት ፈተና የነበረው እስከ 77 ድረስ የሻእቢያ ወታደር የሚባለው እንጂ የወያኔ ወታደር ሄዴክ አልነበረም። ነገር ግን 77 ረሃቡ መጣ ሲባል የምናምን ኮሪደር ይከፈተው ሱዳን በኩል ተብሎ የደርግ መንግስት እንዲወድቅ የሚፈልጉ ኃይሎች በአካል ጭምር በረሃ ገብተው በስትራቴጂውም በስልጠናውም በሀሳቡም በገንዘቡም በትጥቁም አብረው ሆነው ከ77 በኋላ ነው ወያኔ ተጠናክሮ በ81 ሽሬን እንኳን መቆጣጠር የተቻለ። ድርቁን ተጠቅሞበታል እያለ በደንብ። ስለዚህ አሁንም ረሃብና ድርቅን የመጠቀም ፕሮፓጋንዳ ላይ ነው። አሁን ጁንታው ብቻ ሳይሆን የዛን ጊዜ ይሄን ሀሳብ አምጥተው ጁንታን አስታጥቀው ወያኔን አስታጥቀው የደርግ መንግስት እንዲወድቅ ያደረጉ ኃይሎች አዲስ ፈጠራ መፍጠር አልቻሉም። እዛው ነው የቆሙት። የዛሬ 30-40 ዓመት በሰሩት ታክቲክ አሁንም መልሶ መጠቀም ይፈልጋሉ። ይሄ መቼም አይሆንም። እንደ ተባበሩት መንግስታት ድርጅት መረጃ በትግራይ ረሃቡን ለማስታገስ በሳምንት ከ500 በላይ መኪኖች ወደ ክልሉ መግባት የነበረባቸው ቢሆንም ባለፉት 3 ወራት አንድም የእርዳታ መኪና ማለፍ አለመቻሉን ነው። ፋሽስት ግን በህዝብ ተወካዮች ምክር ቤት ቀርቦ አዛኝ በመምሰልና ከወንጀሉ ነጻ ነኝ የሚል ዲስኮር አሰምተዋል። እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠሉ ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ ማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው ቲፒኤልኤፍ። ስለ ህዝቡ ልክ እንደሌላው ህዝብ ስለሚገባው መብት ማሰብ አለብን። ፋሽስቱ ለትግራይ ህዝብ ያልተገደበ እርዳታ አደርሳለሁ በማለት የተኩስ አቁም ውሳኔ ላይ መድረሱን ለዓለም ማህበረሰብ ለማደናገር ቢሞክርም ዋናው ግቡ ግን ከግብረ አበሮች ጋር በመሆን የጦርነት አባዜውን ለመወጣት በሺዎች የሚቆጠሩ የፋሽስት ሰራዊት ወደ ትግራይ ድንበር በማስጠጋት ላይ መሆኑን የተለያዩ ዓለም ሚዲያዎች በመዘገብ ላይ ናቸው። ድሮም ቢሆን ፋሽስቱ ያልተገደበ እርዳታ እፈቅዳለሁ ያለው ለሰላም ፍላጎት ኑረት አሊያም ለትግራይ ህዝብ አዝኖ ሳይሆን በዓለም አቀፍ እየደረሰበት ያለውን ጫና መቋቋም ስላቃተውና በትግራይ ህዝብ ላይ ለፈጸመው የጄኖሳይድ ወንጀል ተጠያቂ የሚያደርጉ S3199ና HR6600 ውሳኔዎች እንዳይጸድቁ ለማድረግ እንደሆነ ምሁራንና ዓለም አቀፍ ተንታኞች እየገለጹ ነው። ፋሽስት ቡድኑ ጦርነት አቁም ያሉ ባለማግስትም የፋሽስት ቡድን ተባባሪ የሆነው ይልቃል ከፍ ያለም ለጦርነት በዝግጅት ላይ መሆናቸውን የፋሽስትን ሴራ ያጋለጠ ንግግር አድርጓል። ጦርነቱ የቆመበት እኛም ዝም ብለን ተመልሰን የመጣንበት መንገድ የለም። የምንገጥመው ግን ጦርነት ነው። የክልሉ ምክር ቤት ሁሉም ነገር ቆሞ አሁን ወያኔ እንደሚያደርገው ትምህርት ቤት ዘግተን ስራ ዘግተን ሁሉን ነገር እናዝምተው እንትን እናርገው ካልነ ማድረግ እንችላለን። ያ ነው ወይ የሚጠቅመው? ጦርነቱን በድል ለማጠናቀቅ የሚለውን ነገር በደንብ እንመረምረው።
ጠቃሚ ይመስለኛል ብዬ አስባለሁ። ስለዚህ ጦርነቱን ለመመከት ለመቀልበስ የኛው ከቆበሮ ጉድጓድ ሆኖ እየተበቀ ነው። እንደተባለው የኛ በርካታ ወረዳዎች ከጠላት ነጻል ሆኖ ነጻ መሆን አለባቸው። የተቀናጀ ጥምር ጦር በጋራ አሰልፈን ነጻ ማረግ አለብን። ከፌደራል መንግስት ጋርም የጋራ እቅድ አለን። ይሄን የተከበረው ምክር ቤት እንዲረዳልን እንፈልጋለን። ከትግራይ ቴሌቪዥን ጋር ቆይታ ያደረጉት የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ችግሩ በሰላማዊ መንገድ እንጂ በጦርነት አይፈታም፣ ስለሆነም የአዲስ አበባ መንግስት ያልተገደበ ሰብአዊ ድጋፍ እንዲገባ በቃል ላይ የተንጠለጠለ ፈቃደኝነት የዓለም ማህበረሰብን ለመደለል መዋል የለበትም በማለት ተጨባጭ ለውጥ እንዲመጣ ጠይቋል። Honor the cessation of hostilities as long as it is going to be in the best interest of our people. ለህዝባችን የሚጠቅም እስከሆነ ድረስ በእግዚአብሔርነት ተኩስና ግጭት ለማቆም ዝግጁ ነን። ህዝባችን ተርበዋል። ይህ የሆነበት ምክንያትም መምረት አቅቶት ሳይሆን በመንግስት ደረጃ የተቀናጀ ሆን ተብሎ እንዲራብ ከበባና ክልከላ ስለተደረገበት ነው። በመሆኑም አሁን ላይ መቅዘፍታዊ የሆነ ችግር አጋጥሞናል። በሚሊዮን የሚቆጠር የትግራይ ህዝብ በከፍተኛ ረሃብ ላይ ወድቋል። ያልተገደበ ሰብአዊ ድጋፍ ወደ ትግራይ እንዲገባ የተደረጉ ስምምነቶች በሚፈለገው ደረጃ የሚገቡ ከሆነ በጊዜያዊነት የተደረገው የተኩስና ግጭት ማቆም ውሳኔ ለማራዘምና ለመደገፍ ፍቃደኞች ነን። ይህ ግን የአዲስ አበባ መንግስት ያልተገደበ ሰብአዊ ድጋፍ እንዲገባ ፍቃደኛ መሆኑን የዓለም ማህበረሰብ መደለያ ማድረግ የለበትም። ተቀመጠው የጊዜ ገደብ ውስጥ ተጨባጭ የሆነ ለውጥ ማምጣት አለበት። ምክንያቱም ህዝባችን በመኖርና ባለመኖር መካከል ላይ ነው የሚገኘው። ስለሆነም ሳምንታት ወይም ወራት መታገስና መቆየት አንችልም። በመሆኑም የዓለም ማህበረሰብ የአዲስ አበባ መንግስት የገባውን ቃል ተግባራዊ እንዲያደርግ ጫና መፍጠር ይኖርበታል። The government in Addis Ababa to keep its end of the agreement.